ኤምኤስ አማካሪ አርክቴክቶች ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ተወዳጅ ፕሮግራማችን አሁን ይጀምራል። እንድትከታተሉን እንጋብዛለን። በከንቲባ ፕሮግራማችን የደቡብ አፍሪካውን ክርስቲያን ቦሽ የጽዋት ማዕከልን እናቀርብላችኋለን። እንድትከታተሉን እንጋብዛለን። ፕሮግራማችንን ስፖንሰር ያደረገልን ጉለሌ እጽዋት ማዕከል ነው። እናመሰግናለን። የተወደዳችሁ የአርኪ ካሜራ ከንቲባ ፕሮግራም ወዳጆች፣ ዛሬም የዓለማችንን የእጽዋት ማዕከላት ጉብኝታችንን ቀጥለናል። እስከዛሬ የአውሮፓንና የኤዥያን የእጽዋት ማዕከላት ስናስጎበኛችሁ ሰነበትን። ነሆ ዛሬ ደግሞ በአፍሪካ ትልቁን ቦታኒክ ጋርደን ልናስጎበኛችሁ ወደ ደቡብ አፍሪካ ኬፕ ታውን ልንበር ነው። በአፍሪካ ብቻም ሳይሆን በዓለምም ጭምር ከተላላቆቹ የእጽዋት ማዕከሎች ጋር የሚፎካከረው ከ7000 በላይ የተለያዩ የእጽዋት ዝርያዎችን ያዘው የደቡብ አፍሪካው የእጽዋት ማዕከል ክሪስተን ቦሽ ቦታኒክ ጋርደን ወይም ክሪስተን ቦሽ የእጽዋት ማዕከል ይባላል። ክሪስተን ቦሽ ማለት በቀኝ ገዢዎቹ ደቾች ቋንቋ የክርስቲያን ጫካ ማለት ነው። በዚህ ስፍራ ጥንት ኮይ ኮይ የሚባሉ ጥቁር አፍሪካውያን ያገሬው ተወላጆች ከተፈጥሮ ጋር በሰላማዊ ህብር ተዋህደው ከ2000 ዓመታት በላይ ይኖሩ ነበር። እነዚህ ጥቁር አፍሪካውያን ጎሳዎች ከብቶቻቸውን እያረቡ የዱር እንስሳትንም እያደኑ እንስሳቱንና እጽዋቱን እነርሱም በተራቸው እየተመገቡ ወተታቸውን እየጠጡ በዚህ አፍሪካዊ ምድረገነት ውስጥ ይኖሩ ነበር። በ1655 ዓመተ ምህረት ጃን ቫን ሬበክ የተባለ የደች ተወላጅ ሰው በሆላንድ ኢስት ኢንዲያ አገር አቋራጭ ንግድ ድርጅት ውስጥ ይሰራ ነበር። በዚህ ዘመን ከአውሮፓ ተነስተው ወደ ኤዥያ የሚጓዙ መርከቦች የሚያልፉት በዛሬቱ ኬፕ ታውን ዳርቻ የአፍሪካን ምድር በደቡብ አቅጣጫ ዙሪያውን እየታከኩ ነበር። በነጮች ደቡብ አፍሪካውያን ቅኝ ገዢዎች በስሙ የብር ኖቶች ሳይቀር የታተሙለትና እንደ ብሔራዊ ጀግና የሚቆጠረው በጥቁር አፍሪካውያኑ ዘንድ ግን የባርነትና የጨለማ ምዕራፍ ከፋች የጥፋት መልእክተኛም ተደርጎ የሚቆጠረው ይህ ሰው መንፈሰ ጠንካራና የዓላማ ሰው መሆኑን የሚጠሉትም ጭምር ያምኑለታል። ታዲያ ይህ ሰው አንድ ቀን በዚች ዛሬ ኬፕ ታውን የተባለችው ከተማ ባለችበት የደቡብ አፍሪካ ጫፍ ላይ በዚያ ግድም ለሚተላለፉ ወገኖቹ ጊዜያዊ ማረፊያ የምትሆን ስፍራ ለማበጀት አሰበ። እናም ለመጀመሪያ ጊዜ የዛሬ 365 ዓመት የነጭ አውሮፓውያን ጫማ የዚችን አፍሪካዊት ምድር ረገጠ። ጃን ቫን ሬቤክ ይህን ስፍራ በማረፊያነት ከመረጠ በኋላ ምን ፍለጋ መጥቶ በዚህ መደላደል እንደጀመረ ካልገባቸውና ቋንቋውን ከማያውቁት ከኮይኮዮች ጋር ግጭት ውስጥ ገባ። በዚህ ጊዜ ነበረ የሰፈረባትን ስፍራ በግዙፍ ግንዲላ ጥራጥሮ ራሱን ለመከላከል የሞከረው። ይሁንና ግን ይህ የግንዲላ አጥር እጅግም እንደማይከላከለው የገባው ሬቤክ ስፍራውን ከዋናው ምድር የሚለየውን መስመር በጥቅጥቅ ደኖችና እሾሃማ ተክሎች መከለሉን መረጠ። እነዚህ ጥቅጥቅ ያሉ እሾሃማ ቁጥቋጦች ዛሬም ድረስ ከ450 ዓመታት በኋላ በዚህ ስፍራ የሬቤክ ሄጅ ወይም የሬቤክ ጫካ ተብለው ተሰይመው ለታሪክ በክሪስተን ቦሽ የእጽዋት ማዕከል በጎብኞች ዘንድ ይታዩ ዘንድ ተቀምጠዋል። የክሪስተን ቦሽ የእጽዋት ማዕከል ወደ እጽዋት ማዕከልነት የተለወጠው ግን በ19ኛው ክፍለ ዘመን እንግሊዞች ይህንን ግዛት ከሆላንዶች እጅ በኃይል ተረክበው ከቅኝ ግዛቶቻቸው አንዱ ባደረጉት ጊዜ ነበር።
በዚህ ወቅት እንግሊዞች በዛሬቱ ኬፕ ታውን በከፈቱት ኮሌጅ በእጽዋት ሳይንስ መምህር ሆኖ ሊያገለግል ተመድቦ የመጣው ሄነር ሃሮልድ ፓርሰን የተባለ የእጽዋት ሳይንስ ተመራማሪ ከካምብሪጅ ዩኒቨርሲቲ ተዛውሮ ወደዚህ ስፍራ በመጣበት ጊዜ ነበር። በ1911 ዓመተ ምህረት ስፍራውን ጎብኝቶ ሲያበቃ በተፈጥሯዊ ሀብቱ ተደንቆ በዚህ ስፍራ የእጽዋት ማዕከል ለመመስረት በወቅቱ ለነበረው የቅኝ ግዛት አስተዳደር ሐሳቡን አቀረበ። በዚህ ጊዜ የተመደበለት በጀት ግን በአመት 1000 ፓውንድ ብቻ ነበር። በዚህች በጀት ይህንን ታላቅ ሥራ መስራት አስቸጋሪ የነበረ ቢሆንም ከዚህ በጀት ላይ ተርፎ ለሃሮልድ ፓርሰን የወር ደሞዝ የሚተርፍ ሽራፊ ሳንቲም ያልነበረ ቢሆንም በዚህ ወቅት በግል ይዞታ ስር ቆይቶ የነበረውና በዱር አሳሞች ተጥለቅልቆ በአረም በእሾህና በአሚኪላ ተተብትቦ የነበረውን ይህንን ድን በስርዓት ወደ ተደራጀ የእጽዋት ማዕከልነት የመለወጡ ሥራ እጅግ አስቸጋሪና አድካሚ የነበረ ቢሆንም ይህ ብርቱ እንግሊዛዊ ሥራውን ያለ ደሞዝ በፍቃዱ ተቀበለ። ያለ ደሞዝ ይህን ማድረጉን ለምን ሲሉ የሚጠይቁ ብዙዎች ሊኖሩ እንደሚችሉ እንገምታለን። መልሱ ይህ ሰው ለሥራው የነበረው ፍቅርና አክብሮት ነበር። ሃሮልድ ፓርሰን መልክ የለሹንና ጥቅጥቁን ደን ሥርዓት በማስያዝ ዛሬ ወደምናየው ውብና ማራኪ የእጽዋት ማዕከል ለመለወጥ እጅግ አስቸጋሪ በሁኔታ ውስጥ ምቾት የሌለው ሕይወትን ይኖር ነበር። የመጀመሪያው ችግር አስቀድሞ እንዳወጋናችሁ የበጀት ጉዳይ ነበር። ሃሮልድ ፓርሰን ለዚህ ችግር ያገኘው ጊዜያዊ መፍትሄ ደግሞ ማዕከሉን ተብትቦ የያዘውን ቅጥ የለሽ ደንና ችፍርግ የመነጠረ ለማገዶነት መሸጥ ነበር። በዚህ ሁኔታ ፓርሰን ይህንን የእጽዋት ማዕከል ዛሬ ባለው መልክ አደራጅቶ በውስጡ የሚገኙ እጽዋትንና ከሌሎች የደቡብ አፍሪካ አውራጃዎች የመጡ እጽዋትን ሳይቀር አሰባስቦ በመልክ በመልካቸው መዝግቦ ሊጠኑ በሚችልበት መንገድ አዘጋጅቶ ሲያበቃ የክሪስተን ቦሽን መሰረት ጥሎ ሲያርፍ በዚህ በሚወደው የእጽዋት ማዕከል ውስጥ ተቀበረ። በተቀበረበት ስፍራ ምንም ሐውልት የለም። በምትኩም እንዲህ የሚል የመቃብር ጽሑፍ ተጽፏል። ሄነሪ ሃሮልድ ፓርሰን እዚህ አርፏል። የዚህን ሰው መታሰቢያ ሐውልት ማየት የሚፈልጉ ከሆነ ዙሪያውን ይመልከቱ። እውነትም የፓርሰን ሐውልት ዕድሜ ዘመኑን የከፈለለትን ክሪስተን ቦሽ የእጽዋት ማዕከል ነበር። ክሪስተን ቦሽ የእጽዋት ማዕከል 528 ሄክታር ስፋት አለው። የክሪስተን ቦሽ እጽዋት ማዕከልን ከሌሎች ልዩ የሚያደርገው ማዕከሉ በደቡብ አፍሪካ የእጽዋት ሀብት ወይም በሙያው አጠራር ፋውና ላይ የሚያተኩር መሆኑ ነው። በዚህ ማዕከል በደቡብ አፍሪካ በተለያዩ የአየር ጸባይና የመልክዓ ምድር አቀማመጥ ላይ የሚበቅሉ እጽዋት እንደ ሌሎች ማዕከሎች ሁሉ በሰው ሰራሽ የእጽዋት ማዕከሎች ይጠበቃሉ። ይህ የእጽዋት ማዕከልን የሚያስተዳድረው አካል የደቡብ አፍሪካ ብሔራዊ የእጽዋት ጥበቃ ኢንስቲትዩት የሚባል ተቋም ነው። በዚህ ስፍራ እንደ ሌሎች እጽዋት ማዕከላት በሕይወት ለመቆየት የማይችሉ እጽዋት በሃርባሪየም ተመዝግበው ለምርምርና ለጥናት በስርዓት ተደራጅተው ተቀምጠዋል። የእጽዋቱ ዲኤንኤ ባንክ የሚባለው የእጽዋት ዘር አመል በጥንቃቄ የሚጠበቅበት የሕይወት ሰጪ እጽዋት ባንክ ነው። ማዕከሉ በዚህም ብቻ ሳይወሰን በደቡብ አፍሪካ የሚገኙ እጽዋት ዘር ተጠብቆ የሚቀመጥበት የዘር ባንክም አለው። የዚህ ማዕከል ሌላው ልዩ ሀብትም በደቡብ አፍሪካ የሚበቅሉ እጽዋትን የሚበቅሉበትን ስፍራ በግልጽ ለመለየት የሚያስችለው የእጽዋት ስብጥር ማፕ ነው። በዚህ ማዕከል ዛሬ ዛሬ ጥቁር ደቡብ አፍሪካውያን የእጽዋት ሳይንስ ተመራማሪዎች በሰፊው መሳተፍ ጀምረዋል። የዩኒቨርሲቲዎች የሁለተኛና የአንደኛ ትምህርት ቤት ተማሪዎችም እጽዋትን በጥልቀት የሚተዋወቁት በዚህ ስፍራ ነው። በዚህ ስፍራ እጽዋቱ በመልክ በመልካቸው በምድብ በምድባቸው ተከፋፍለው ባህሪያቶቻቸው፣ ጥቅማቸውና የእርስ በርስ መስተጋብራቸው ይጠናል። ጥናቱ ታዲያ ዓላማ አለው። ደቡብ አፍሪካውያን የእጽዋት ሊቃውንት እነዚህን በጥልቀት የተዘረዘሩ ጥናቶች ወደ መንግሥት የልማት ፖሊሲዎች ይለውጧቸዋል። ፖሊሲዎቹ መንግሥት እጽዋትን አልምቶ ወደ ጥቅም የሚያውልበትን ከዚያም ልማት ደቡብ አፍሪካውያን የሚጠቀሙበትን መንገድ ያመላክታሉ። በዚህ ማዕከል
مرمر وده حاطي لوطال لكم من ساينس يميولو اصوات لمغبنت يميولو تكلوچ وده تغباراوي تقم لياولواچو لميچلو يمنغستنا يغل تقوامات مرجاوچو اندي درسواچو يدرغال بكريستان بوشي اصوات ماكل دبوب افريكا وياننا يوچ اگر گوبنيوچ يميتادموبت يموزيكا تريت بيسامنتو مچرشا يكيدال ቱሪስቶቹ እንዲህ ባለው የተፈጠረ ውበት ውስጥ ሆኖ የሚወዱት ለስላሳ ሙዚቃ ኮንሰርት መታደም እድሜን እንደሚቀጥል ፎክስ ይቆጥሩታል። አውሮፓውያን ቱሪስቶች አመቱን ሙሉ ሰርተው ያጠራቀሙት ገንዘብ እንዲህ ባለ መንፈስን በሚያድስ መንገድ ይጠቀሙበታል። ደቡብ አፍሪካም ከዚህ ብዙ ተርፋለች። ክሪስተን ቦሽ እጽዋት ማከል በጥንቃቄ ጥበቃ ከመደረገላቸው እጽዋት መካከል 813 እጽዋት በቀይ መዝገብ የተመዘገቡ ናቸው። ይህ ማለት በአደጋ ላይ ያሉና ልዩ ጥበቃን የሚፈልጉ እጽዋትን አይነት የሚያመለክት ነው። ቀይ መዝገብ ማለት በሞላው ደቡብ አፍሪካ እነዚህ እጽዋት በአካባቢ አየር ለውጥ ምክንያት ወይም በሰው ሰራሽ ውድመት ምክንያት ከመድረ ደቡብ አፍሪካ ሊጠፉ ይችላሉና ጥበቃ ይደረግላቸው ማለት ነው። ከነዚህ ውስጥ 384 የሚሆኑት ደግሞ በእውነተኛ አደጋ ጫፍ ላይ ያሉ ናቸው ብሎ ማዕከሉ የመዘገባቸው ናቸው። መዝገቡ ታዲያ እንዲያው የስነ ህይወት ምሁራን መዝገብ ላይ አስፍሮ የመተው ጉዳይም አይደለም። ይህ ቀይ መዝገብ ለደቡብ አፍሪካ መንግስትና ህዝብ የሚተላለፍ ማስጠንቀቂያ ነውና እጽዋቱን ለማዳን በሁሉም መስክ ተገቢውን ብጅ ይወሰዳል። በህግ መጠበቅ ካለባቸው የህግ ጥበቃ ይደረግላቸዋል። ለገበሬዎች የጥቅም አበረታቻ በመስጠት እንዲጠብቋቸውና እንዲያልሟቸው ይደረጋል። ሌላም ማስፈልጊ ርምጃዎች ሁሉ ይወሰዳሉ። ለምሳሌ ያህል ፔንሱላን ጋርደን በሚባለው ክልል በኬፕ ታውን ምዕራባዊ ክፍል ብቻ የሚገኙ 2500 የእጽዋት ዝርያዎችን ለብቻቸው ተከለለው ያገኙዋቸዋል። ሲልቨር ትሪ ወይም ብርማው ዛፍ የሚባለው ይህ ዛፍ የሚገኘው በቴብል ማውንቴን ረባዳ ስፍራዎች ላይ ነው። ዋተር ዋይዝ ጋርደን የሚባለው የማዕከሉ ክፍል ደግሞ እጽዋትን እንደ ግመል በጥቂት ውሃ ከነውበትና ከነማዓዛቸው ለማቆየት የሚያስችል ጥበብ የሚታይበት አምባ ነው። ነሆ በዚች አፍሪካዊት ሀገር ክሪስተን ሞሽ ሌላ 8 የእጽዋት ማዕከላት አሉ። በእነዚህ ማዕከላትም 8500 የእጽዋት ዝርያዎችን ከነሚስጥራቸው ሊተዋወቁ ይችላሉ። ነሆ ይህች ሀገር አፍሪካዊት ሀገር ብትሆንም ለረጅም ዘመን በሞላው ዓለም በተወገዘ ቅኝ ግዛት ውስጥ የኖረች ሀገር ነበረች። እነዚህ ማዕከላት ከሰው ልጅ በላይ እጽዋትን እናከብራለን ከሚሉ ከቀኝ ገዢዎቻቸው የወረሷቸው ውርሶች ናቸው። ይህ ዘመን ከኛ የሚጠይቀብን ፈተና ደግሞ ዲህ ያሉ ድንቅ የተፈጥሮ ሳይንስ ምርምሮችን ለማድረግ የእጽዋት ሀብቶቻችንን በአግባቡ ጠብቀን ሊሰጡን የሚገባው ጥቅም እንዲሰጡን አድርገን በተገቢው ጥቅም ላይ ለመዋል በግድ ቀኝ መግዛት እንደማያስፈልግ ለዓለማችንም ለራሳችንም ማስመስከር ነው። አሁን በጉልለሌ የእጽዋት ማዕከል የጀመርነው ጉዞ የዚህ ግብ የመጀመሪያው ምዕራፍ ተደርጎ ሊወሰድ ይችላል። ወደፊት ደግሞ በሁሉም ክልሎቻችን እንዲያሉ የእጽዋት ማዕከላት ከየዩኒቨርሲቲዎቻችን ጋር በማስተሳሰር እጅግ ብዙ የሚያረጉ ስራዎችን እንደምናይ ተስፋችን ብሩህ ሆኖ የሚታይ ነው። እንደ ሐዋሳ ባሉ መሬት የወደቀች ፍሬ በገዛ ራሷ በመትለመለምባቸው ክልሎቻችን የእጽዋት ማዕከላትን ማስፋፋት እጅግ ማድካሚ ሊሆን ይችላል። ሌሎችም ክልሎቻችን ከዚህ ብዙ የሚማሩት ያለ ይመስላል። በመጪው ሳምንት ከሌላ የዓለማችን የእጽዋት ማዕከል ጋር እንተዋወቃለን። እስከዚያው ድረስ አዲሱ ዓመት ብሩህ የተስፋና የልምላሜ ዘመን እንዲሆንላችሁ እየተመኘን ተባባሪ አዘጋጃችንን ጉልለሌ የእጽዋት ማዕከልን እንደገና ከታላቅ አክብሮት ጋር አመስግነን ለዛሬው መሰናበት ቸርን ሰንብት። ከንቲባ ፕሮግራማችንን ስፖንሰር ያደረገልን ጉለሌ እጽዋት ማዕከል ነው። እናመሰግናለን። በታምራ ኮንስትራክሽን ፕሮግራማችን የቦስተኑን የምድር በታች መንገድ የመጨረሻ ክፍል እናቀርብላችኋለን። ተከታተሉን።